ወታደር ነኝ ያገሬ ጠባቂ ያውም የኢትዮጵያ ወታደር ከመሆኔ በፊት እኔ ተወልጄ ያደኩበት መንደር ብዙ ሰው ባያቀውም ይሄንን ይመስላል በቃላት ሲነገር። ወታደር ከመሆኔ በፊት እኔ ተወልጄ ያደኩበት መንደር ብዙ ሰው ባያቀውም ይሄንን ይመስላል በቃላት ሲነገር። ትንሽ ቆርቆሮ ቤት፣ ብዙ ጎጆ ቤቶች፣ አዳፋ ነጠላ የለበሱ እናቶች፣ በባዶ እግራቸው ቁንጣ የታጠቁ ገበሬ አባቶች፣ ማብራት አልባዎቹ በኩራዝ ያደግነው እኛ የገበሬ ልጆች ብዙ ነን በቁጥር የአንድ ሀገር የአንድ ሰፈር ልጆች ሙስሊም ክርስቲያኖች። ዛሬ ላይ ድንበሬን ልጠብቅ ከቄ ብርቅም ሰላም ለሀገሬ ሰላም ለሰፈሬ ልጆች። የእናት አባታችን ሮጠን ያደግንበት እንዴት ነው ቀያችን እንዴት ነው መንደሩ? ዝናቡ ይዘንባል ገበሬው ሲያርሳል ያበቅላል አፈሩ። እኔ እናንተም በመናፈቅ አገር እየጠበቅኳለሁ ከድንበሩ። አሉ ጓደኞቼ እስከ ቁጥር ሳይጎሉ አሉ እነኛ እናቶች እኛን የወለዱ እኛን ያሳደጉ። አይኛ እናቶች አቤት ችግራቸው ሻርፕ እንኳን የላቸው የረባ ነጠላ እኛን ለማስተማር ጠላ እየጠመቁ በሳምንት 4 ያሻሮ ሲቆላ በጭስ ምናምኑ አይናቸው ሞጭሙጮ ፊታቸው ማዲያቱ ይገርመኛል ሁሌ የእግዚአብሔር ጭካኔ ደሃ ቅጣቱ። ግን አሉ አለች ያቺ እናቴ በባዶ ሆዷ ሳትበላ ሳትጠጣ። አይገርምም ግን የወታደር እናት በተስኪያን መሳሚያ ነጠላ ስታጣ። እናቴን ናፍቀሽኛል ደግሞም ጸልይልኝ እዚህ በጦር ሜዳ ጥይት እንዳይመታኝ ሞቼ እንዳትጎጂ ታቦት ተሳለሚ መድኃኔዓለም ሂጂ። ወታደሩ ልጄን ጥይት እንዳይመታው የሚዘንበው እሳት አካሉን ሳይነካ አይኑን ባይኑ ሳይ ራሱን ሳይተካ አይሙትብኝ ብለሽ ጸልይልኝ በሏት። አለች ያቺ እናቴ አለች ያቺ ታላቋ እህቴ ሁለተኛ እናቴ። እሷንም ጉንጮቿን ሳሙልኝ። አለ ኮሪያ ዘማቹ ዘንካታው አያቴ አላረጀም አሁንም ይነበባል ጀግንነት ከፊቱ። ሁሌ የሚገርመኝ አረንጓዴ ቢጫ ቀይ ነበር የጋቢ ጥለቱ። አሁንም እንደዛው ነው። አንተ ያገር ባለውለታ አንተ ጀግና አንተ ኩሩ ሰላም ብሎሃል የልጅ ልጅ ወታደሩ። በሉና ሰላምታ አድርሱልኝ። ከሁሉ ግን እናቴን እመጣለሁ አይዞሽ ሰላም ትሆናለች ሀገር አማን ትሆናለች ሀገር ከፈጣሪ በታች ሀገር የሚጠብቅ እስካለ ወታደር በሉልኝ። ይህ ግጥም ለፋሲካ መጣለው እናቴ ለገና መጣለው እናቴ ለሞሊድ መጣለው እናቴ ላረፋ መጣለው ጠብቂኝ ብለው ኢትዮጵያን አስቀድመው ሳይመጡ ዳር ድንበር ለተሰዉ መታሰቢያ ነው።